ስለ አዲሱ የኢንተርኔት ዓለም ምን ያህል ያውቃሉ ዌብ 10ና ዌብ 2 0ውን በመከተል የመጣው ወብ 30 ምን አዲሰ ነገር ይዞ መጥቷል የሚለው ግልጽ እንዲሆንን? በቅድሚያ በትንሹ ስለ ወብ 10ና ዌብ 20 ማየት ይኖር ብናል የመጀመሪያውና ከዚህ በፊት የምንጠቀመውን የነበረው ወብ 1 0 ኢንተርኔት ስተጠቀሙ የምትፈልጉትን መረጃ ይሰጣችዋል ከናንተ የሚወስደው ምንም አይነት መረጃ የለም ምን እንደምትወዱ አድራሻችሁ የት እንደሆነ ምን ማየት እንደምትጠሉ አያውቅም የጠየቃችሁትን መረጃ ብቻ ይሰጣችኋል በመቀጠል ዌብ 20 ተፈጠረ ዌብ 20 አሁን የምንጠቀምበት የኢንተርኔት ዓለም ነው የህድሞ ጃቫስክሪፕት እና ተስ ኅብረት ይህን ሥርዓት ይበልጥ ምርጥና ተወዳጅ እንዲሆን አስችሎታል ዌብ 20 ነጥብ 0 ከዌብ 0 በዋንኝነት የሚለየው እዚህኛው ሲስተም ላይ እኛ መረጃዎችን ከኢንተርኔት መውሰድ ብቻ ሳይሆን ኢንተርኔቱም ከእኛ ብዙ መረጃዎችን ይወስዳል ምን እንደምንወድት ምን እንደምንጠላ ምን ማየት እንደምናዘውት ያወቃል አንዳንዴ ልንፈልግ የገባነውን ነገር ገና ሐሳን ጽፊት ለፊት አግኝተን የምንደነቀው በዚህ ምክንያት ነው ሌላው ዌብ 200 ላይ ግለሰብን ቢሆን ድረጅቶች በኢንተርኔት የራሳቸውን ሥራ እንዲሠሩ አድርጓል ለምሳሌ ያህል የኢትዮጵያ ዩትዩበሮች ቲክቶከሮችን ማየት በቂ ነው ዌብ 200 ላይ አንድ ዩትዩበር ቢኖር ሥራውን ሲሠራ የዩትዩብን ሕግ እና ደንብ ጠብቆ አለበት ካልሆነ የዩትዩብ ካምፓኒ ቻናሉን ይዘጋበታል ዌብ 200 ላይ ያሉ ፕላትፎርሞችን የሚጠቀሙት በአንድ ማዕከላዊ ሰርቨር ነው ሰርቨር ተዘጋ ማለት አከተመ ዌ30 ዌብ 30 ያልተማከለ የኢንተርኔት ሥርዓት ሐሳቡ ትንሽ የተራረመ ሲሆን ወደፊት የኢንተርኔትን ሥርዓት ይቆጣጠራል ተብሎ ተስፋ ተጥሎበታል እዚህ ሥርዓት ላይ ማኅበራዊ ድረ አለቃ ባለቤት አይኖራቸውም እዚህ ሥርዓት ላይ ሁላችንም የፕላትፎርሙ ለምሳሌ የፌስቡክ ባለቤቶች ነን እሱ ብቻ ሳይሆን ሁላችንም ለምን ኮንተንቶችን ባለቤቶች ነን አሁን ላይ በዩቲዩብ በቲክቶክ የሚከለከሉ ነገሮችን ለምሳሌ ትብትለቁና አንድም ላይክ ሳይኖራችሁ ሚሊዮን ዲስላይክ ቢኖራችሁ ምንም አይፈጠርም ምክንያቱም አካውንታችሁን የሚዘጋ አካል የለም ማንም ምንም አያደርጋችሁም መረጃችሁ የት ይቀመጣል የእያንዳችሁ አካውንት መረጃ ማስቀመጫ ሰርቨር አሁን እንዳለው የሚታወቅ አንድ ወይም ሁለት ሶስት ቦታ አይኖረውም ሚሊዮኖች ያን ፕላትፎርም ከተጠቀሙት የሚሊዮኖች ኮምፒውተር ለዚህ ፕላትፎርም ሶሻል ሚዲያ እንደ ሰርቨር ነው የሆነ አካል የለቀቃችሁትን መረጃ ሊያጠፋ ቢፈልግ እነዚህም ኮምፒውተሮች አንድ በአንድ አክሴስ ማድረግ ይጠበቅበታል ዌብሳይቶች ከላይ እንዳለው እናንተን ማጥናት አይችሉም ዋናው ማንነታችሁ ቀርቶ ያንን የሚያስምትሆኑበትን ማንነት ትፈጥራላችሁ እንደዚህ ዐይነት አሪፍ የቴክኖሎጂ ቲፖች እንዳያመልጣችሁ ይህንን ቻናል ፎሎ ማድረግ አትርሱ ቪዲዮውን ከወደዳችሁት ላይክ ጥያቄና አስተያየት ካላችሁ ኮመንት አድርጉልኝ ይመቻችሁ